ሰላም፣ እንዴት ሰነበታችሁ? ዛሬ በቪዲዮ የመጣሁት እጅግ በጣም የሚያሳፍር እንቅልፍ የሚነሳ ጉዳይ ስለገጠመኝ ነው። መቼም አብዛኞቻችሁ በዋልታ ቴሌቪዥን የተላለፈውን ፕሮግራም አይታችኋል፣ የሴት ህጻናቶች መደፈር ላይ። በዚህ በኮቪድ-19 ምክንያት በሁለት ወር ውስጥ 101 ህጻናቶች ተደፍረዋል። ከእነዚህ 101 ህጻናቶች ውስጥ ደግሞ በአባቶቻቸው የተደፈሩን ጭምራሉ። የሚያመው የበለጠ የሚያመው ህፃን ልጅ መደፈሯ በራሱ ያማል፣ ይዘገንናል፣ ለጆሮ ይቀፋል። እውነት ይሄ ነገር ኢትዮጵያ ውስጥ ተፈጸመ ወይ ብሎ ለማመን ይከብዳል። ያው የእኛ ኢትዮጵያ ሁላችንም አእምሯችን ውስጥ ያለው የማህበረሰባችን የምናስቀምጠው ማንነት ስላለ ህፃን ልጅ ሴት ህፃን ልጅ ተደፈረች የሚባለው በራሱ የሚያም ነገር ነው። የሶስት ዓመት ህፃን ልጅ ተደፈረች ሲባል መስማት ራሱ ማንነትን የሚያስጠላ መፈጠር እንድጠላ የሚያደርግ ተግባር ሆኖ ከዚህ ተጨማሪ ደግሞ በአባት በወላጅ ወደዚህ ምድር ባመጣ በሚያሳድግ ከእግዚአብሔር በታች ኃላፊነትን በሚወስድ ማንነትን በሚገነባ አካል ሴት ልጅ ተደፈረች ተብሎ ሲወራ እጅግ በጣም ነው የሚያመው። ለእኔ ጥፍርን ያለ ማደንዘዣ እንደመነቀል ነው ህመሙ። የእውነት ለመናገር በዛ ላይ ሪፖርቱን ማለት ዲስከሽኑ ቤታቸው በመዋላቸው አባቶች ከልጆቻቸው ጋር ቤት በመዋላቸው የተፈጠረ ነገር ነው የሚል ነገር ሰምቼ ነበር። እጅግ ያመመኝ አረፍተ ነገር ደግሞ እሱ ነው። አባት ቤት መቀመጥ እኮ ሲችል ልጁን የሚያስተምርበት ሴት ልጁን በአመለካከት የሚገነባበት ማንነቷን እንድታቅ ከትምህርት ከማብላት ከማጠጣት ከማንኛውም በላይ በዘለለ ለሴት ልጅ ብዙ የሚያስፈልግ ሳይኮሎጂካል ነገሮች ስላሉ እሱን የሚያደርግበት እድልን የሚያገኝበት ጊዜ ነው እንጂ ልጁን የሚደፍርበት ጊዜ አይደለም። ስለዚህ ቤት ውስጥ ስለተቀመጡ አጥቂና ተጠቂ አብረው ተገናኝተዋል ተብሎ መቀመጡ በራሱ ላይ ያንገበ የአባትነት ክብር አይገባቸው። አባት ተብሎም ሊጠሩ አይገባም። እነዚህ ሰዎች አውሬዎች ናቸው። በቃ ግልጽና ግልጽ መነጋገር ካለብን አውሬዎች ናቸው፣ ሰውም አይደሉም። ከአብራክ የተከፈለን ህፃን ፈልገ ወደዚህ ምድር ያመጣኸውን ልጅህን መድፈር አባት ደፈረ ብሎ ማለት በራሱ አባቶችን ክብር የሚያሳንስ ነው። እጅግ በጣም ብዙ ደጋግ አባቶች አሉ፣ ስለ ልጆቻቸው የሚሞቱ ልጆቻቸውን ከነሱነታቸው አስበልጠው ሁለት እናት አለኝ ብለው የሚጠሩ ብዙ ሰዎች አሉ። በዚህ ምድር ላይ እናት የሆኑ አባቶች አሉ። የአባትነት ክብር አይገባቸውም። ይህንን ጉዳይ መቃወም ያለባቸው ቀድሞ ወንዶም አባቶች ናቸው። የአባት ክብር የሚገባቸው ሰዎች አይደሉም። ስለዚህ የቀረበበት ዲስከሽኑ የቀረበበት ውይይቱ የቀረበበት መንገድ ራሱ እኔ በጣም ጎድቶኛል። እንደ ቀላል ርዕስ የተነሳው እንደ መወያያ ርዕስ የተነሳው ይሄ መወያያ ርዕስ አይደለም። ይሄ የመኖርና የመሞት የማንነት ጉዳይ ነው፣ መወያያ ርዕስ አይደለም። ለዚህ ካልጮህን፣ ለዚህ ካልተንገበገብን፣ ለዚህ ፍትህን ካልጠየቅን ለምንድን ነው የምንጠይቀው? ለየትኛው ነገርስ ነው የምንጮኸው? ዛሬ ለኮ አደባባይ ቆመው የሚሰብኩን አደባባይ ቆመው ፖለቲሻን የሆኑት አገር የሚመሩት ሁሉም የሴት ልጆች ናቸው፣ ከሴት የተወለዱ ናቸው። ሴት ልጅ ገና ስትፈጠር ገና ማንነቷን ሳታውቅ እዚህ በከቀጨናት የምራዜ በምትለው ከብዙ ነገር ይጠብቀኛል፣ ይንከባከበኛል፣ መከታዬ፣ ጋሻዬ ነው፣ ዋልታ ማገሬ ነው በምትለው አባቷ ተደፍራ ያደገች ሴት ምንድን ነው የሚሆነው መጨረሻው? ከዚህ በኋላስ ያለውስ ትዳርስ ይዛ መደፈርንስ? በትዳር ውስጥ ደግሞ ብዙ መደፈር አለ፣ ብዙ መጎዳት አለ፣ ብዙ ሰርፕረስ መደረግ አለ። እነዛን ሁሉ ነገሮች አሜን ብላ ተቀብላ ማንነቷ ሸጣ የምትኖር ሴት እኮ ነው የምናመርተው፣ የምንፈጥረው፣ ለህብረተሰቡ የምንሰጠው። እዚህ ላይ ካልጮኸን የትኛው ላይ ነው የምንጮኸው? ይሄ የመወያያ ርዕስ አይደለም። ለእኔ ይሄ መወያያ ሳይሆን ይሄ መጮያ ድምፃችንን ማሰሚያ እግዚአብሔር ፈቅዶልን ድምፅ ለሰጠን ሰዎች ድምፃችንን የምናሰማበት ፍትህን የምንጮህበት
የታገቱ ሴቶቻችን ጉዳይ አለ። ከዚህ በፊትም ተናግሬዋለሁ በብዙ ጉዳይ። እኔ ፖለቲካ አላቅም። ለፖለቲካ የሚሆን አመለካከትም አእምሮም የለኝም፣ አልተፈጠርኩም ለዛ። እንዲህ ነው እንዲያ ነው ብዬ የምናገረው ነገር የለኝም። ሴት መሆኔ ግን የሴት ሕፃናቶች ጉዳይ ግን ያመኛል። እኔ እዚህ ጋር የቆምኩት ጠንካራ አባት ስላሳደገኝ ነው። አባቴ እዚህ ጋር ባያሳድገኝ፣ ዋጋ ባይከፍልልኝ እኔ እዚህ ጋር የምቆም ሴት አልነበርኩም። የአባትን ጥቅም አውቀዋለሁ። አባት ሆኖ ሲያሳድግ ጥቅሙን አውቀዋለሁ። አባት ግን ገዳይ ሲሆን ምን ሊሆን እንደሚችል መገመት አያቅትም። እና አምኖኛል ዛሬ በጣም ታምኛል። አብዛኞቻችሁ እንደዚህ እንደታመማችሁ እርግጠኛ ሆኜ ነው የምናገረው። እባካችሁ ሌሎቻችሁን ድምፃችሁን አሰሙ፣ እንጩህ፣ መፍትሄ ይምጣ። ውይይቱን ካዳመጣችሁት ከዚህ በፊትም እንደዚህ አይነት ነገር ነበር ተብሎ የታለፈው ዴን፣ ከዛ በኋላ ምን ውሳኔ ተወሰነ? ምን ፍርድ ሰጣቸው እነዚህ ሰዎች? ምን ተባሉ? ምን ተደረጉ? እና ዛሬም ሪፖርት እየሰማን እንቀጥል። የሴት ጉዳይ ሪፖርት ይሁን በህይወታችን ውስጥ አድገን ራሳችን። እኔ ከህፃንነት የጀምሮ ነው ስለ ሴት ልጅ መበደል እየሰማሁ ያደግኩት። ዛሬ ሙሉ ሴት ነኝ። ሙሉ ሴት ሆኜ ይህን እየሰማሁ ነው። የቱ ጋር ነው የሚቆመው? የቱ ጋር ነው ፍትህ የሚመጣው? የቱ ጋር ነው ጸጥ የሚያደርግ ነገር የምንፈጥረው? እባካችሁ ድምፅ ያላችሁ ሰዎች እባካችሁ ድምፃችሁን አሰሙ። ፍትህ እጃችሁ ላይ ያለ ሰዎች እባካችሁ ፍትህን ስጡ። ሴት ከሌለች ሀገር የለም።